ሰላም ሰላም ዛሬም ማሳያችሁ እንዴት አድርገን ተምብኔል ወደ ዩቲዩብ ቪዲዮዎችን መጫን እንደምንችል ነው። ተምብኔል ማለት ፊትለፊት የዩቲዩብ ፊትለፊት ላይ የሚታየው ማለት ነው። ሰው እሱን አይቶ ነው ክሊክ ሊያደርግልን የሚችለው። ክሊክ ካረገልን ደግሞ እንደምታውቁት ብር መስራት እንችላለን። እንዴት አድርገን እሱን ወደ ዩቲዩብ ቪዲዮአችን መጨመር እንደምንችል ወይም ዩቲዩብ ቪዲዮአችን ላይ መለጠፍ እንደምንችል አሳያችኋለሁ። ከኔ ጋር አሁን እቺን አፕ እዚች ጋር የምትታያችሁን አፕ ታወርዳታላችሁ። የዋይቲ ስቱዲዮ ትባላለች። እሷን ትከፍቷታላችሁ። ይኸው እዚህ ጋር እንደምታዩት የኔ የቻናሌን ስም አመጣልኝ። ከዛ ቪዲዮቼንም እዚህ ጋር አመጣልኝ። ከዛ የምትፈልጉትን ቪዲዮ ትመርጣላችሁ ማለት ነው። ከዛ እንደዚህ ያመጣላችኋል የናንተን ቪዲዮ። ከዛ ተምብኔሉን መጨመር የምትፈልጉበትን ቪዲዮ ትነኩታላችሁ። ከዛ እንደዚህ ስትነኩት እዚች ጋር የሆነች የእስክሪብቶ ምልክት ያመጣላችኋል። እቺ እዚች ጋር ከቪዲዮ በላይ የምትታያችሁ። ከዛ የእስክሪብቶ ምልክቷን ትነካለ። ከዛ እዚች ጋር እንደምትታያችሁ አሁንም እዚች ጋር የእስክሪብቶ ምልክት ነገር አምጥቷል። እሷ ተምብኔል መቀየሪያ ናት። እቺ ታይትል ትጽፋላችሁ እዚህ ጋር ከፈለጋችሁ። ቀጣዩ ላይ ዲስክሪፕሽን እዚች ጋር ፐብሊክ ወይም የቱ ይሁን የሚለውን ነው። እዚች ጋር ለልጆች ነው አይደለም ነው። እዚህ ጋር ፕሌሊስት ውስጥ መጨመር ከፈለጋችሁ እዚች ጋር ደግሞ ታግ እዚች አሁን የመጣንበትን ተምብኔል እንሂድ። ከዛ ተምብኔል እንደዚህ ካደረጋችሁ በኋላ ከስተም ተምብኔል ትሉታላችሁ እዚች ጋር። ከዛ የምትፈልጉትን ተምብኔል ትመርጣላችሁ። የምትፈልጉትን ተምብኔል ካገኛችሁ በኋላ እሱን ክሊክ አድርጋችሁ ከዛ እንደዚህ ያመጣላችኋል ማለት ነው ተምብኔላችሁ። ከዛ እቺ ሰሌክት የምትለዋን ትነካላችሁ። ከዛ እንደዚህ ካመጣ በኋላ ሴቭ ትሉታላችሁ ማለት ነው። ሴቭ እንዳላችሁት ራሱ አውቶማቲካሊ ይቀይረዋል ማለት ነው። ይሄው አሁን እዚህ ጋር እንደምታዩት ቀይሮታል ማለት ነው። እንደዚህ አድርጋችሁ መቀየር ትችላላችሁ ማለት ነው። ቻናሉን ሰብስክራይብ ማድረግ አትርሱ። ለዛሬ ይሄ ነው ቪዲዮ። ቻው።